ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ሰበር ዜና አለን። ጠላት በያለበት ተመቷል፣ ከባድ ኪሳራም ደርሶበታል ሲሉ የመከላከያ ሰራዊት ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። ማርሻል ብርሃኑ ከኤምኤስ ጋር ባደረጉት ቃለ ምልልስ ዛሬ ከ11 ሰዓት ጀምሮ በተካሄደው ውጊያ ወያኔ አንድም ነገር ማሳካት ሳይችል ቀርቷል ብለዋል። ጦርነቱ ግን አሁንም እንደቀጠለ ነው። ተቆርጦ የገባው ተቆርጦ ተመቷል፣ ፊት ለፊት የመጣው ተረፍርፏል፣ የሰበሰባቸው ወጣቶች አስፈጁን እያሉ በመጮህ ላይ ይገኛሉ ሲሉም ፊልድ ማርሻል ብርሃኑ ተናግረዋል። ወጣቱን ቄራ እንደሚገባ እንስሳ ወደ ጦርነት እያስገቡ እያስጨረሱት ነው ያሉት ፊልድ ማርሻል ብርሃኑ ወያኔ የ17ኛው ክፍለ ዘመን የውጊያን ስልት በ21ኛው ክፍለ ዘመን ላይ ተግባራዊ እያደረገው ነው ሲሉም ተናግረዋል። ይህ ኃይል ችግሩን በሰላም ለመፍታት ፈቃደኛ ካልሆነ ሙሉ በሙሉ መጥፋት አለበት ያሉት ፊልድ ማርሻሉ የጊዜ ጉዳይ ካልሆነ በስተቀር ወያኔ ይደመሰሳል፣ ይጠፋል ብለዋል። የኢትዮጵያ አየር ኃይል በአየር ላይ ያስቀረው አውሮፕላን አንቶኖቭ መሆኑንና አውሮፕላኑ የተነሳበትን ኤርፖርትም እንደሚያውቁ ፊልድ ማርሻል ብርሃኑ አክለው ተናግረዋል። ሱዳን የአየር ክልሏን ለምን እንደፈቀደች የኢትዮጵያ መንግስት ማብራሪያ እንደሚጠይቅም አክለው ተናግረዋል። ጠላት አቅዶት የመጣ እቅድ ደርሶናል፣ እናውቀዋለን። እቅዱ በሙሉ ከሽፏል፣ በያለበት ተመቷል፣ ከባድ ኪሳራ ደርሶበታል። ውጊያው ግን አልቆመም፣ እየቀጠለ ነው። መከላከያ ሰራዊት ከምንጊዜውም በላይ የተጠናከረ ራስ በጃጀ ለወያኔ ሳይሆን ለሌላ የተዘጋጀ ነው ያለውና ይሄው አሁን ከምሽቱ ስንት ሰዓት ነው? ሰዓት 11 ነው የጀመሩ። አሁን ያሳኩት አንድ ነገር የለችም። የገባው ተቆርጦ ተመቷል፣ ፊት ለፊት የመጣው ተረፍርፏል። እና የሰበሰባቸው ወጣቶች በጣም እየተንጫጩ ነው፣ አስፈጁን እያሉ ነው። በጣም ያሳዝናል። የትግራይ ህዝብ የኛ ህዝብ ነው። ከትግራይ ህዝብ ላይ በግድ ቀምተው ወደ ጦር ግንባር ካልሄድክ እንደ ትግራይ አትወሰድም፣ እንደ ትግራይ አትደገፍም፣ አትካተብም፣ አትማርም እና ሁሉም ነገር ወደ ጦር ግንባር ብለው አመጡት። ተገዶ የመጣ ህፃን ስለሆነ ወጣት ስለሆነ የነገ የትግራይ የኢትዮጵያ ተስፋ ስለሆነ ይሄን አምጥቶ ሲማግዱት ቅድም ባልኩት መንገድ ነው የሚማግዱት። ሲሆነ አንድ ተራራ ላይ ይለቅና ተራራውን ተቆጣጠሩ አይነት የውጊያ አካሄድ ተከትለው እያስፈጁት ነው ያሉት። ውጊያው ቀጥሏል እና እቅዳቸው በፍጹም አይሳካም። አስገድደው ወደ ጦርነት አስገብተውናል። የትግራይ ህዝብ ችግር ቢፈታ ደስ ይለኛል። እሱ ደግሞ መንገዱ ሰላም ብቻ ነው። እሱን ያው እምቢ ብለዋል። እንግዲህ ምን እናደርጋለን? መከላከል ነው። ይሄ ኃይል በሰላም ጉዳዩን አልጨረስም ካለ መጥፋት ያለበት ኃይል ነው። የጊዜ ጉዳይ ነው እንጂ ይጠፋል። ከፊልድ ማርሻል ብርሃኑ ጁላ ጋር ያደረግነውን ሙሉ ቃለ ምልልስ ከጥቂት ደቂቃዎች በኋላ በኢኤምኤስ ዩቲዩብ ቻናላችን ላይ የምናወጣው መሆኑን ለመግለጽ እንወዳለን።